ሰላም ጤና ይስጥልኝ። ሐምራዊት ነኝ ከኢትዮ ፋሚሊ ሪሶርስ ሴንተር። ዛሬ ከጤና ዘርፍ ጋራ መማር ስራ ማግኘት ለምትፈልጉ ሰዎች በጣም ጠቃሚ ሊሆን የሚችል መማር የምትችሉትን አንድ የሰርቲፊኬት ኮርስ ኢንፎርሜሽን ይዤላችሁ መጥቻለሁ። ስሙ ስተራይል ፕሮሰሲንግ ቴክኒሽያን ይባላል። ስተራይል ፕሮሰሲንግ ቴክኒሽያን ስራው ምንድን ነው? ከሰርጀሪ ኢኩዊፕመንት ጋር ዶክተሮች የሚጠቀሙበት ነርሶች የሚጠቀሙበትን የሰርጀሪ ኢኩዊፕመንቶችን ያው የሚጠቀሙባቸውን ማጽዳት ነው ስራው። እና ስቴራል ቴክኒሽያን ስቴራል ፕሮሰሲንግ ቴክኒሽያን የሚባለው ሰርቲፊኬት ኮርስ ከአራት ወር እስከ አንድ ዓመት ሊፈጅ ይችላል። በአራት ወር ውስጥ ግን መጨረስ የምችሉባቸው መማር የምችሉባቸው የተለያዩ ቦታዎች አሉ። ኦንላይን ላይ ገብተን ስለ ሳለሪው እንመልከት። ከዛ በኋላ ደግሞ ትምህርት ቤት መማር የምትችሉበትን ቦታ እንዴት እንደምታገኙ እናያለን። ይህንን ጉግል ውስጥ ገብቼ ስተራይል ፕሮሰሲንግ ቴክኒሽን ሳለሪ ባይ ስቴት ብዬ ገብቼ ሳይ ወደዚህኛው ሳይት ይወስደኛል። እና የምታገኙትን በየስቴቱ ላይክ አቨሬጅ አንዋል፣ ለምሳሌ ማሳቹሴትስ የሚኖሩ ትንሽ ከፍ ያለ አንዋል ሳለሪ 57,000 በዓመት ያገኛሉ። በስቴሪያል ቴክኒሽያን የሚሰሩ ሜሪላንድ 50,000 በዓመት፣ እንደዚህ እያለ ያሳያል። ስለዚህ እንዳያችሁት ጉግል ውስጥ ገብቼ ስቴሪያል ቴክኒሽያን ሳለሪ ባይ ስቴት ብዬ ሳይ ወደዚህኛው ወሰሬ ማለት ነው። What's the average sterile processing technician salary by state? So, እንግዲህ ጥሩ ደሞዝ ነው። ፌርሊ በጣም ጥሩ የሆነ ደሞዝ ነው። ስለዚህ ይሄኛው ነው። እንዳልኳችሁ እንግዲህ ከኢኩፕመንት ጋራ ነው። ኢኩፕመንቱን ማጽዳት ነው። ደውዬ ጠይቄ ኢንተርንሺፕ አያስፈልገውም ብለውኛል ኮሌጅ ደውዬ። ግን ፈተና አለ መውሰድ ያለብን ክላሱን ከወሰድን በኋላ። ይህንን ክላስ ለመውሰድ ጂኢዲ ወይም 12ኛ ክፍል የጨረስን ሰዎች መሆናችን ብቻውን በቂ ነው። ከዛ ሰርቲፊኬት ኮርሱን መውሰድ እንችላለን ማለት ነው። ትምህርት ቤት ኦንላይን አለ እና ማግኘት ከፈለጋችሁ ኦንላይን ስቴራል ፕሮሰሲንግ ቴክኒሽያን ኦንላይን ስኩልስ ብላችሁ ብትፈልጉ ያሳያችኋል። ይሆን አክቹሊ የደወልኩበት አንደኛው ቦታ ይሄኛው ነበር፣ አሽወርዝ ኮሌጅ የሚሉት ቦታ። እነሱ ጋር ስደውልላቸው የነገሩኝ ዋጋው ወደ $1,000 አካባቢ እንደሆነ ነው የነገሩኝ። አሽወርዝ ኮሌጅ .edu እና አራት ወር ውስጥ ተማሪዎች መጨረስ እንደሚችሉ ግን እስከ አንድ ዓመትም እንደሚጠብቋቸው ፈለጉ ነው የነገሩ። ሌላ ቦታ ደግሞ ስደውል ከፍ ያለ ነው ዋጋው። ስለዚህ እንግዲህ ደዋውላችሁ ልክ እንዳያችሁ ስቴራል ፕሮሰሲንግ ቴክኒሽያን ኦንላይን ስኩልስ ወይም ደግሞ ኢንፐርሰን ከሆነ ስኩልስ ብላችሁ ፈልጋችሁ የምታገኙትን ደውላችሁ ምን ያህል ጊዜ እንደሚፈጅ ዋጋውን ሰርቲፊኬት ኮርሱን አጣርታችሁ ለእናንተ የሚመቻችሁን ለእኔ ጥሩ ነው የምትሉት ትምህርት ቤት መማር ትችላላችሁ። እንዳሳየኋችሁ ከጨረስን በኋላ ሳለሪው ጥሩ የሚባል ሳለሪ ነው እና እንደ አንድ ኦፕሽን አድርገን መውሰድ የምንችለው ነው ማለት ነው። እንግዲህ እንዳየነው በኦንላይን ውስጥ
ስቴራል ፕሮሰሲንግ ቴክኒሽያን የሚባለው ከሰርጀሪ ማቴሪያልስ ጋር የምንሰራበት ስራ በጤና ዙሪያ ልንሰራው የምንችለው አንድ ኦፕሽን ነው። የሚሰጡትም ደሞዝ ጥሩ የሚባል ነው። ለእርሶ ተስማሚ ከሆነ የህይወት የእርሶን የቤተሰቡን ህይወት ሊለውጡበት ይችላሉ። ወይም ደግሞ ሌላ ከዚህ መማር የሚያስፈልገው ሰው ካለ ሼር ያድርጉ። በተለያየ ቦታ ያስተምራሉ። ጥሩ ደግሞ ጥሩነቱ ደግሞ በኦንላይንም ትምህርቱ መኖሩ ነው። እንደ አንዱ እንግዲህ በጤና ኮርስ ዙሪያ ልናገኘው የምንችለው ሰርተፍኬት እንደ አንድ ምርጫ ነው ማለት ነው። 12ኛ ክፍል እስከጨረሱ ድረስ ይህንን ክፍል መውሰድ ይችላሉ። እንግዲህ በኢትዮ ፋሚሊ ሪሶርስ ለጤናው፣ ለስራ፣ ትምህርት፣ ከልጆች ከቤተሰብ ጋር በተያያዘ የተለያየ አይነት ሪሶርስ እናቀርባለን። በሚቀጥለው ጊዜ በተለየ ሪሶርስ እስከምመጣ ድረስ ሐምራዊት ነኝ ከኢትዮ ፋሚሊ ሪሶርስ ሰንተር።